سلام ودي دوكاتبي قناه لا تشوف بس سلامات شو زيال لفتنا كل تفاصيل كلنا مرجع دوكاتبي قناه لن سبسكرايب ما درجن دايزنكو بمكتل لزاري ابيت نطبوش قالنا تشون زينا واش يزن قربنال اسك زينا فصامي درس ابراچن تقوي زند يا كروت كبجاچن نو ابراچن قويو በዜናችን ውስጥም ስለ ትግራይ ክልል የሚቋቋመው ግዚያ አስተዳደር እንዲሁም እናት ፓርቲ ጉዳይና የሰመጉ የመንግስት ጸጥታ ኃይል ያወጣው መግለጫ አለ እና የኢትዮጵያ መንግስት ከሶማሊላንድ ያለው ለጊዜያዊ ግጭት ያስቀመጠው መፍትሄ እንዲሁም ጠቅላይ ሚኒስትሩ በኳተር ባደረጉት ጉብኝት ላይ አጠራጣሪ ያሉ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ትቆዩ ዘንድ ያክብሮት ግብዣችን ነው። በትግራይ ክልል የሚቋቋመው ጊዜያዊ አስተዳደር አንድ የክልል ፕሬዝዳንት ሁለት ምክትል ፕሬዝዳንቶችና በምክትል ፕሬዝዳንት ማዕረግ አራት የዘርፍ አመራሮች እንደሚኖሩት ከምንጮቹ ሰምቻለሁ ሲል ሪፖርተር አስነብቧል። የጊዜያዊ አስተዳደር 17 የቢሮ ኃላፊዎች ጨምሮ በጠቅላላው 28 አባላት ያሉት ካቢኔ እንደሚኖረው ዘገባው ጠቅሷል። 50 በመቶ የካቢኔ አባላት ጊዜያዊ አስተዳደሩ የጊዜያዊ አስተዳደሩ ፕሬዝዳንት ከህወሓት እንዲሁም ሁለቱ ምክትል ፕሬዝዳንቶች ደግሞ ከትግራይ ታጣቂ ኃይሎች ከሲቪል ማህበራት እንዲመረጡ ስምምነት ላይ ተደርሷል ተብሏል። ተቃዋሚ ፓርቲዎች 21 በመቶ የካቢኔ ድርሻ ይኖራቸዋል መባሉን ዜና ምንጭም አመልክቷል። የክልሉ ተደራዳሪ ቡድኑ በቅርቡ ኮንፈረንስ ውሳኔ ላይ ከፌደራል መንግስት ጋር ይደራደራል ተብሏል። እናት ፓርቲ አዲስ አበባ ውስጥ ጠቅላላ ጉባኤ እንዳያካሄድ ተከልክያለሁ ሲል ትላንት ማምሻውን ባወጣው መግለጫ አስታውቋል። ጉባኤው ሊካሄድበት የነበረው የቅድስት ስላሴ ዩኒቨርሲቲ ቅጥር ግቢ ጥበቃዎች ከመንግስት የወረደ ትዕዛዝ ነው በማለት ጉባኤተኞችና ጋዜጠኞች ወደ አዳራሽ እንዳይገቡ ማገዳቸው ፓርቲው ገልጧል። የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ችግሩ እንዲፈታ ከፍተኛ ጥረት አድርገው እንዳልተሳካላቸው የገለጠው ፓርቲው ጠቅላላ ጉባኤውን ያገዱትን አካላት በሕግ ጠይቃለሁም ብሏል። ኢሰመጉ የመንግስት ጸጥታ ኃይሎች በአዲስ አበባ በአድዋ በዓል አከባበር ወቅት በሰላማዊ የበዓሉ ታዳሚዎች ላይ አስለቃሽ ጭስ በመተኮስ ባደረጉት ከባድ የሰብአዊ መብት ጥሰት መንግስት ይቅርታ ይጠይቅ ሲል ትናንት ባወጣው መግለጫ ጠይቋል። በዕለቱ የመንግስት ጸጥታ ኃይሎች ላደረሱት የህይወትና አካል ጉዳት መንግስት ካሳ እንዲከፍል ኢሰመጉ ጨምሮ ይቋል። ኢሰመጉ መንግስት የጸጥታ ኃይሎች በሰላማዊ ዜጎች ላይ የሚወስዱትን ከመጠን ያለፈ የኃይል እርምጃ እንዲያስቆምና ከክስተቱ ጋር በተያያዘ የታሰሩ ሰዎች እንዲፈቱ ማሳስቧል። የኢትዮጵያ መንግስት በሶማሊላንድ ላሳድኖ ከተማ አካባቢ የቀጠለውን ግጭት በንግግር ለመፍታት አሸማጋይ ልዑካን ቡድን ወደ አርጌሳ መላኩን የሶማሊያ ዜና ምንጮች ዘግበዋል። ልዑካን ቡድኑ በሶማሊላንድ ራስ ገዝ ፕሬዝዳንት ሙሴ ቢሂ ጋር እንዲሁም ከላሳድኖ አካባቢ ሚሊሻዎች ተወካዮች ጋር በፑንትላንድ ራስ ገዝ ጋርዌይ ከተማ እንደተወያዩ ዘገባዎች አመልክተዋል። የልዑካን ቡድኑ አባላት ማንነትና ብዛት ዘገባዎቹ አልገለጡም። ጠቅላይ ሚኒስትር ዶክተር አብይ ትላንትና በኳተር ባደረጉት ጉብኝት አጠናቀው ከሀገሪቱ አሚር ሼክ ታሚም ኢብን አህመድ አልታኒ ጋር በሁለትዮሽ ቀጠናዊ ጉዳይ በመወያየታቸውን በማህበራዊ ትስስር ገጻቸው አስታውቀዋል። ትላንት በኳተር ዶሃ አምስተኛው የተመድ ታዳጊ አገሮች ዓለም አቀፍ ጉባኤ ተካሂዷል። በጉባኤው ላይ ከተገኙት መካከል የተመድ ዋና ጸሐፊ አንቶኒዮ ጉተሬስ፣ የሱዳን ወታደራዊ መሪ ጀነራል አብዱል ፈታህ አልቡርሃን፣ የሶማሊያው ፕሬዝዳንት ሐሰን መሐመድ ይገኙበታል። ጀነራል ብርሃኑ ከኮንፈረንሱ በተጓዳኝ ከጠቅላይ ሚኒስትር አብይ ጋር መወያየታቸውን የሱዳን ዜና ወኪል ሱና ዘግቧል። ጤና ይስጥልን። ለዕለቱ የዛዝናቸው አጫጭር የዱካ ቲቪ ቻናል ዜናዎች እነዚህ ነበሩ። በትንታኔው ለማታ በምናቀርበው ዜና ላይ ይጠብቁን። እስከዚያው መልካም ጊዜ።